እንደናችሁ እሳነ ኢየሱስ ብሎ እስቲ አንድ የመጨረሻ መዝሙር ዳዊት ምዕራፍ 23 ከቁጥር 1 እስከ 6 ያለውን ቦታ መዝሙር ዳዊት ምዕራፍ 23 ከቁጥር 1 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኮዝህም እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬም የተረፈ ነው፣ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። እስያኔ ቁጥር 5 እና 6 ደግምልኝ። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬም የተረፈ ነው። 6 ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ሃሌሉያ አሜን። አንድ አርቲስቶች አሉ፣ ዘፈኞች አሉ። ወደ ጌታ ቤት የተመለሱ ነበሩ። እሰይ ብለን ምስጋና ሳንጨርስ ከተወሰነ ጊዜ በኋላ ተራበን ብሎ ተመለሱ። ተራበን ተጠማን። እንፈልጋን በጌታ መሆን ውስጤ ይመሰክራል። ራእይማ ያለው ግን ተራብኩ ምበላጣው ምጠጣጣው ብሎ የተመለሱ ብዙዎች አሉ። በቅርብ ነው የማቃቸው ብዙ ሰዎች አሉ። ሲዘምሩ አይቼ ከተወሰነ ጊዜ በኋላ ዘፈን ሆኗል። እዛ ከሄዱም ምበላ አለ መሰለኝ ብቻ ሄዱ። በጣም አሳዘነ። እጅግ በጣም ወደ ጌታ ቤት ከመጡ በኋላ ሰምቼ አቃለሁ። እንደዚህ ድምጽ ይዘማ እዛ ቸርች ከምትቀመጥ ዘፈኝ ብትሆን እኮ ማኪና ይኖርሃል፣ ቤት ይኖርሃል፣ እንደው ትከበራለህ። የሰራዊት ጌታ እግዚአብሔር ካረዳ በስተቀር በእንደዚህ አይነት ንግግር ብዙ ቦታ ለብዙ ስለምጸልይ ጠጋብዬ ሰምቼ አቃለሁና ውጣ፣ ከዛ ውጣ ከጌታ ቤት። ከወጣማ ተብሎ የሞቱ ሰዎችን ብዙዎችን አቃለሁ። የሰራዊት ጌታ እግዚአብሔር አይናችን ካልፈወሰን በስተቀር ያለበትን ቦታ እንደ ሲኦል አሳይቶ ወደ ዓለም ያሳይና ደሞ ሰይጣን መጥፎ ነው ሩቁ ቦታ ሆኖ እንዲላ ና ና ና ና ይላ ቀስ አድርጎ ከቤቱ ያወጣና ሩቁ ቦታ ይወስዳል። ወደ ኋላ መመለስ እስከማትችል ሩቁ ቦታ ወስዶ ያለማምዳል። ሌላ ሶስት ድጋሜ ወደ ጌታ ቤት እስከማትመጣ ድረስ ያለማምድና ድጋሜ አንተ መመለስ እስከማትችል እርቀህ ከርክ በኋላ ይተዋል። በኋላ እኮ ፍጻሜ እኮ ይበላሻል። ዞሮ ዞሮ ወደ ዓለም የፈለገ ይምጣ እንጂ ዓለም አንድ ቀን ያዋርዳል፣ ግን ለጊዜው ይጎትታል። ትወጣን ከጌታ ቤት ትበትናለህ እንጂ አይሰበሰብም። እድሜ ጤና መልክ ወዚ ሁሉ ከሄደ በኋላ ሜዳ ላይ ሲጃራ ሱስ ሁሉ ካለመ ሜዳ በኋላ አንተ ሁሉ ጉዳት ትላንትና ሱስ ሲኖርክ ብላጠጣ ያሉ ወንድሞች ጓደኞች ሁሉ ሲደቁ ጫታ አት የሆነ ጉዳት ስል ይስቃል ሰይጣን። ብዙዎች ከጌታ ቤት አውጥተዋል። ቀጥሎ የአይናችን እይታ ጉዳይ ያማረ መሆን አለበት። እግዚአብሔር ካረዳ አይን መጥፎ ነው። ትዝላችኋል አብርሃምና ሎጥ በስጋ ይገናኛሉ፣ ዝምድናም አላቸው። ተያይዘው ወጡ። ከወጡ በኋላ ሎጥ ሳራ አየ፣ ግጦሻ አየ፣ ለከብቶች የሚሆን ነገር አየና
ከአብርሃም እኔ ካንተ ተለይቼ መሄድ ይፈልጋለሁ አለው። ሶ ከአብርሃም ይለያል። አብርሃም እንኮ ሙስሊሞች አባት አብርሃም ሆይ ይላሉ። አብርሃም እንኮ ካቶሊኮች አባት አብርሃም ሆይ ይላሉ። አብርሃም እንኮ ሌሎቹ ሁሉ አባት አብርሃም ሆይ ይላሉ። ሎት ከአብርሃም ተለይቶ ወደዛ እንዴ ያለቆ ምንድነው ያየው ነገር? ያየው ነገር ሳር ግጦሽ አሁን የምታየ ነገር ይዞ ነው የሄደው። ብዙ ቦታ አይተና ቃልና ሲዘምሩ የነበሩ ሲሰብኩ የነበሩ ሲጸሉ የነበሩ አንዳንድ ሰዎች ብዙ ሰዎች ማርት ይችላል። እኔ ማቀስ ሰው አለ እዚህ በእኛ ቤት ቢሆንም ማቀስ ሰዎች አለ። ጠንከራ የተባሉ ሰዎች አህዛቡ እንትና አገባት ይባላል። ለምን? እሱኮ ቤት አለ አዲስ አበባ ላይ፣ እሱኮ አሜሪካ ቪዛ አለ እንትና አለ። የሄዱ ሰዎች እጅግ በጣም የሚወዱ ጌታ ጥሎ የወጡ ሰዎች በጣም ብዙ ሰው ማቀሰው አለ። ገጠር ተዝ ካላችሁ ከብት እንኳን ቤት ምንድነው ሳር ከብቶች እንኳን ይታጩ ከሆነ በሆነ ቦታ ላይ የታጠረ ሳር ካለ በዱላ ከመታ ራሱ አይመለስም። እየመታ ሄዶ ወደ ሳር ይገባል። ሳር እያየ ከብት እንኳን አይቀመጥም። መጥፎ ጉዳይ ምንድነው የሆነ ጉዳይ ያሳያል። ሰይጣን የአይን አምሮት ከጥሎስ የስጋ ፍላጎት መጥፎ ነው። የስጋ ፍላጎት ጌታ እግዚአብሔር ካረዳ በስተቀር የስጋ ፍላጎት ከጌታ ቤት ሊያወጣ ከሚችለው አንደኛ ጉዳይ የስጋ ፍላጎት፣ ሶስተኛ ትምክህት። አይመጥነኝም፣ አይሆነኝም፣ ይሄ ቦታ አይመጥነኝም፣ ይሄ አይቅ መጥፎ ነው። ትምክህት በድምሩ ያወጣ ከጌታ ቤት። ኢየሱስ ጌታ ነው። ዛሬ ማታ የምስራች አሜን። ዛሬ ማታ የምስራች አሜን። መልካም እረኛ ለበጎች የሚሆን ግጦሽ ያመቻቻል። ግጦሽ ያልሰጠ እረኛ በጎችን ምንም ቢመታ በዱላ አይገዛም። እየመታ ይሄዳል። ሁሉ ጉዳይ ሰላም ከሆነ ግን ሰላም ይሆናል። ቀኝ ከፈርግና ኢየሱስ እረኛዬ ነው። ኢየሱስ እረኛዬ ነው። ድገሙና ኢየሱስ እረኛዬ ነው። ኢየሱስ እረኛዬ ነው። በአዲሱ ዓመት ይሄ ነው የሰማው። አሜን። ገበታን በፊት አዘጋጀልኝ። አሜን። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ገበታን በፊት አዘጋጀልኝ። አሜን። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። አሜን። በአዲሱ ዓመት እንዲህ ይሆናል። አሜን አሜን። ሰይጣን የሆነ ጎደሎ አሳይቶ የሆነ ቦታ እንዳይወስድክ የሆነ ጉዳይ አሳይቶ የሆነ ቦታ እንዳይወስድክ በዚህ በአዲሱ ዓመት በእውነት እላለሁ፣ ከጌታ ሰምቻለሁ፣ ለህይወታችሁ የሚያስፈልግ ነገር ሁሉ አሜን እግዚአብሔር ያዘጋጀልሃል። አሜን እግዚአብሔር ያዘጋጀልሃል። አሜን። ሰይጣን መጥፎ ነው። ኢየሱስን ጭምር ትልቅ ተራራ ቦታ ላይ አወጣና ዓለምን ሁሉ በአንድ ያሳየ ሁሉ አሳየና ለኔ ወርቀ ብትሰግድ ይሄን ሁሉ አለው። እሱ የሰራው ለሱ አሳየ። ኢየሱስ ባይሆን ኖሮ ሰይጣን ያቃል። ሰው በምን እንደሚደክም ያቃል። ዓለምን ያሳያል፣ ውጭን ያሳያል፣ ሌላ ያሳያል። ይሄ ጉዳይ የሚሆነው በዚህ በሁለት ቀን በዚህ በሶስት ቀን ጌታ እንዲህ ያደርጋል። አሜን። አንደኛ ክፉና ደጉን ለይታችሁ የምታዩበት አይን ይሰጣችኋል። አሜን። ሁለተኛ መንፈስና መናፍስትን ለይታችሁ አይን ይሰጣችኋል። አሜን። ሶስተኛ ነገር ለህይወት የሚያስፈልጉት ሁሉ ያዘጋጅልሃል። አሜን። አራተኛ ዙሪያህን በድንጋይ እኔ እሰራለሁ። አሜን። ፀሐይ አይጎዳህም። አሜን። ዝናብ አይጎዳህም። አሜን። ውሽንፍር አይጎዳህም። አሜን። ነገር ይቀይራለሁ። አሜን። ምርኮ ይመለሳል። አሜን። ኢየሱስ ጌታ ነው። አሜን። ስለዚህ ስጋቹ መንፈሳቹ የሚፈልገው ነገር በዚህ በአዲሱ ዓመት ዙሪያ ሙሉ ይሆናል። አሜን።
ሰይጣን ማኪና ብሎ እንዳሳይክ እግዚአብሔር በአዲስ አመት ማኪናም ይሰጣሃል አሜን ቤትም ይሰጣሃል አሜን ትዳርም ይሰጣሃል አሜን ልጆችም ይሰጣሃል አሜን መርጠህ ትኖራለህ አሜን እናተው አትልም አሜን እናተው አትልም አሜን እግዚአብሔር ነገር ይቀይራል አሜን ስቀኝ ከፈን ኢየሱስ በዚህ ኢየሱስ መልካም ረኛዬ ነው መልካም ረኛዬ ነው ኢየሱስ በዚህ ኢየሱስ መልካም ረኛዬ ነው መልካም ረኛዬ ነው በጌሲ ቦታን ድገምልኝ ሲያንደ ቦታን ድገምልኝ እግዚአብሔር እረኛዬ ነው እሺ የሚያሳጣኝም የለም እሺ በለመለመ መስክ ያሳድረኛል እሺ በእረፍት ዋዘንድም ይመራኛል እሺ ነፍሴን መለሳት ስለስሙን በጽድቅ መንገድ መራኝ በሞት ጥላ መካከል እንኳን ብሄድ አንተ ነፍሴን መለሳት እሺ በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራ በትርና ምርኩስህ እነሱ ያጽናኑኛል በፊቴ ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት ራሴን በዘይት ቀባ ጽዋዬም የተረፈ ነው ምናልከኝ ጽዋዬም የተረፈ ነው ጽዋዬ የተረፈ ነው 2017 ወደ ላይ ከፍ አድርጎ 2017 2017 ወደ ላይ ከፍ አድርጎ 2017 2017 የመትረፍረፍ አመት ነው ጉባኤ ጃችሁ 2017 2017 የመትረፍረፍ አመት ነው ምን አልከኝ የመትረፍረፍ አመት ነው ምን አልከኝ የመትረፍረፍ አመት ነው ምን አልከኝ የመትረፍረፍ አመት ነው የመጨመር የመትረፍረፍ የመብዛት የመትረፍረፍ የመቀነስ የመትረፍረፍ ምን አልከኝ የመትረፍረፍ አመት ነው ማን እልልታ ጮህ ከሬጋ ለጌታ የከፍታ ዘመን የብርሃን ህይወት የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን ያውጃለ ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል አረበን የሲወት ዓለም ሁሉ ይስማ የህይወትን ምክንያቱ ይሄ ነው ኢየሱስ ስላለ ኢየሱስ አንተ በማመኔ ኢየሱስ አንተ በማመኔ ባርነት የቀርቶ ወራሸው ዝግበላ የሆነለ ምስጋና የሆነለ ዝማሬ የሆነለ አምልኮ የሆነለ ጌታ እዚ የሆነለ ምስጋና የሆነለ ዝማሬ የሆነለ አምልኮ እጆቻችሁ ከፋርሽ የከፍታ ዘመን የብርሃን ህይወት የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን ያውጃለሁ ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል አረበን የሲወት ዓለም ሁሉ ይስማ የህይወትን ምክንያቱ ይሄ ነው እጆች ወረሽ ኢየሱስ አንተ በማመኔ ኢየሱስ አንተ በማመኔ ከፋርጓ ባርና ተቀርቶ ወራሽ ሁሌ የሆነለ ምስጋና የሆነለ ዘማሬ የሆነለ አምልኮ የሆነለ ጌታዬ የሆነለ ምስጋና የሆነለ ዘማሬ የሆነለ አምልኮ የሆነለ በንጉስ ፈረስ ላይ ተቀምጦ ወደፋሙ ልብሱ ተለውጦ በንጉስ ፈረስ ላይ ተቀምጦ ወደፋሙ ልብሱ ተለውጦ መለከት ይነፋ ይታወጃማች መስቀል ላይ ሟች ነበር ቀይሩልኝ እንጂ በፊቱ መውደቅ እየጀመርክ አይሁድ ከሆነ ኪዳን ያለበት በፊቱ መውደቅ እየጀመር ሜጠ ከሆነ ተነካውና የተባለለኝ እኔ ነዋ ተነካውና የተባ ከፋልኳ ተነካውና
ሰመት ተጋና ማዲስጋና እሚስጋ ካላታይ ካላታ ቦላ ወንቾይ ወንቾ ቦላ ሰባይ ሰባ ቦላ ዋሶይ ዋሶ ቦላ ካላታይ ካላታ ቦላ ወንቾይ ወንቾ ቦላ ጮትረ ተረጋተ ዶረቶ መርከሚደ ዶረቶ ከባግናጅ ይረበ ሰፈሩ የጠላት መንደሩ መዘመር ኮናኔ ገና ለይዝማሬ አሸንፋለ ጥሉ ያንተ ነው ትወርሰዋለ ትሻገራለ ጥሉ ያንተ ነው እንዳለይ ነኝ እንዳለይ ነኝ እንዳለይ ነኝ እንዳለይ ነኝ